ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮአችን እንግዲህ ዳግም ተመልሰን መተናል ማለት ነው። ውድ ቤተሰቦች እንደምን ሰነበታችሁ? በጣም ነው ንፍቅ ያላችሁን፣ የምሬን ነው። እግዚአብሔር ናፍቃችሁኝ ነበር ቤተሰቦቼ። ላይክ ራሱ አይገባውም ማለት ነው። እና እንዴት ናችሁ? ያው ሰሞኑ ታምሜ ነበረ፣ ለዛ ነው የጠፋሁት። አሁን ተሽሎኝ ፋሽ ሽውዬላችሁ ነው መጥቻለሁ ማለት ነው። እንኳን ደህና ቆያችሁኝ። ሰላማችሁ በያላችሁበት ዳርቻ ሁሉ ይብዛላችሁ። በዛሬው ቪዲዮአችን ደግሞ እስኪ እንየው ብዬ አንድ 10 ፌስቡክ ላይ የሆነ ያስገረሙኝ ፎቶዎችና እውነታዎቻቸውን ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ የኔን ቪዲዮ ደግሞ ላይክ በማድረግ ጀምሩልኝ። ምክንያቱም ለብዙ ሰው ሼር እንዲያደርግ ነው። ለእናንተ ምንም አይቀንስም፣ ለእኔ ደግሞ ያው ሞራል ይሆነኛል። ብዙ ሰው ሼር ይደረግልኛል፣ ብዙ ሰው ያይልኛል ማለት ነው። ላይክ አድርጉልኝ፣ ደግፉኝ። በራሴ ጫካ ላይ ነው ያለሁት። ቺና አበባዬ ሆይ አበባዬ ሆይ በሳምንት አንድ ቀን ይመችሃል ሆይ አበባዬ ሆይ እንዴት ነው? አይመችም? እንግዲህ እስኪ ዛሬ 10 ይዤላችሁ መጥቻለሁ። እስኪ የመጀመሪያውን ፎቶአችንን ተመልክተን እንምጣና አስተያየት እንሰጥበታለን። ወደ መጀመሪያው ፎቶአችን እንመልከት እስኪ እናንብበው። ዝንቦች በጾታዊ ግንኙነት ጊዜ ከተበሳጩ አልኮል የመጠጣት ልማድ አላቸው። ራሱ ከዝንቦች ነው እንዲወረስ ነው የመጠጣት ልማድ አላቸው። ግን እኛ በሌላ ነገርም ተናደን እንጠጣለን። በጾታዊ ግንኙነት ብቻ አይደለም እንጠጣው። ግን ይህን ነገር ሳየው በጣም ነው የገረመኝ። እግዚአብሔር እንዴት ነው ነገሩ? እንዴት ነው አልኮል እንስሳትም አዲያ ወድ አይደለማ መጠጥ ቤት ነው የሚሉት እና ለገባኝ። እስኪ ሁለተኛውን ቪዲዮ ማነው ፎቶአችንን እንመልከት እስኪ። ሁለተኛው ደግሞ ምን ያስመለክተናል? ጉንዳንና የሰው ልጆች ጦርነት ቢገጥሙ እያንዳንዱ ሰው በአማካኝ ከ2.5 ሚሊዮን ጉንዳኖች ጋር ይጋጠማል። ምክንያቱም በምድር ላይ 20 ኳድሪሊየን ጉንዳኖች ይኖራሉ። 20 ኳድሪሊዮን። ግን ኳድሪሊዮን ራሱ ስንት ብር በብር ቢሰላ ራሱ ስንት እንደሚቆጥርም ብሎ በስንት እንደሚሆን አላውቅም። አስባችሁታል? ብቻዬን እንዴት ቆሜ 2 ሚሊዮን ጉንዳን ሲመጣ በምንም ታምር እኮ መቋቋም የማንችለው ነገር ነው። አንተ ደበስ አንዴ ወርብራ ወጥተው ሲወዱ በቃ አጥን ሉሲ እኔ ዓለም ላይ እንደዚህ አይነት ቢያንስ 20 ኳድሪሊየን ጉንዳን ይኖራል ብዬ አስቤ አላውቅም። የሰው ልጅ በቃ እቺ ጉንዳን ራሱ ብትወረን አስባችሁታል? ጉንዳን ራሱ ቢወረን ሁላችንም እንዳልነበረን ነበር ምን ሆነ። አጀብ ከማለት ውጭ ምን ይባላል? አጀብ ነው ብሏል። አጃኢብ የሚል ነው የእንትና የወፍራን ዘፈን። እስኪ ወደ ሶስተኛው እንለፈና ሶስተኛው ጥናቶች እንደሚያሳዩት ድመቶች የሰው ልጅን ትዕዛዝ በደንብ ይሰማሉ፣ ነገር ግን ለመቀበል ግድ አይሰጣቸውም ነበር። እነዚህ ድመቶች ማለት ያው በጥናት ሲረጋገጥ ከሌላው እንስሳት በደንብ የሰውን ትዕዛዝ ትሰማለች የሚለው ነው እንጂ ድመት ተንኮሏ ሃይ ነው ሌቭሉ ማለት ነው። በጣም ጨምሯል የተንኮሏ ደረጃ። እና ብዙ ጊዜ ሰምታችሁ ከሆነ ስትጠራ ዋው ትላለች፣ ግን መስማት ላይ ዜሮ። ያው ምንድነው ምንላለች? ሰምታ አትታዘዝም። ብቻ ያው አጀብ ፋስ ባለኝ ነገር ውስጥ አንዱን አጀብ ነው የምንለው። ለዚህ ምንም አይነት ነገር ላወጣለት አልችልም። ብቻ ድመቶች ብስኩት ናቸው። ያው ከውሻ ባይበልጡም ለእኔ ማለት ነው። ከውሻ ባይበልጡም ብስኩት ናቸው። ውሻ በጣም ብስኩት የሆነ ነገር ነው። ወደ ተኛው እንለፍ። አዲስ ዘመን ጋዜጣ ጥቅምት 7 ቀን 1963 ፋንቱ ያለ ሰፈሯ ሌሊት ስትዞር ተይዛ ታሰረች። ወይዘሮ ፋንቱ ወልደ ማርያም ትባላለች።
በንፋስ ስልክ አካባቢ የምትኖር ሴት ያለ ሰፈሯ ከምሽት 10 ሰዓት በየካቲት 12 አደባባይ ስትዘዋወር በመገኘቷ በፖሊስ ተይዛ የሶስተኛ ወረዳ ፍርድ ቤት የ1 ወር እስራት የቀጣት መሆኑን አስታውቋል። እግዚአብሔር ያጽናዎት። አሁን በወቲንስ ወይኔ አባቴ አየሽ ያለ ሰፈር በተገቢ ባልሆነ ሰዓት ከተገኘ ትገባለህ እስር ቤት። እስር ቤት ወፍ ብቻውን ያደርጋል። ፍርድ ቤት ትቀርባለህ፣ ይፈረድብሃል። ከርቻሌ ወይኔ ማለት ከዚህ በፊት የነበረው ህግ በጣም ደስ የሚል እውነት አይተሻል። ነፋስ ስልክ ኑሮዋ ነፋስ ስልክ ነው። የካቲት 12 አደባባይ ላይ ከምሽቱ 12 ሰዓት ምን ትሰራለች እሷ ብለው እስር ቤት አስገቧት፣ መረመሯት። ችግሯ ምንም ይሁን ምን የራስሽ ጉዳይ ብለው ፍርድ ቤት አቀረቧት። ግራ ቀኙን አከራከሩ ምናምን ነገር። ያው የቤተሰብ አስተዳዳሪ የልጆች እናት መሆኗ ማለት ግምት ውስጥ ገብቶላት 1 ወር ከርቻሌ አመሰግናለሁ ፍርድ ቤት ብላ ወጣለች። እና ከዚህ በፊት የነበረው የፍርድ አሰጣጥ ሂደታችን በጣም ቃየብስ ኩት ነበር ማለት ነው። የተሻለ ያለ ቦታ ተገኘሽ ብለሽ ትገቢያለሽ። አሁን ግን በረንዳ ዳሪ ስትይ ድምር 10 ሰዓት ራሱ ፖሊስ ሲኖር አይደል እንዴ እናቴ። ወደ ዝንጠያው ነው ወደ 5ኛው ፎቶአችን እንሄዳፋቲ። ወደ ሰሜኑ የዓለም ክፍል ጾታ ከመቀየር አልፎ አንድ ግለሰብ ራሱን ወደ ፈለገበት መቀየር ይችላል። ታዲያ አንድ ወጣት ከዛሬ በኋላ ሚዳቆ ነኝ ብሎ በይፋ አወጀ። የሚታየው ሜካፕ ተሰራ። በሚያሳዝን መልኩ ብዙም ሳይቆይ በሚዳቆ አዳኞች ተተኩሶበት ሆስፒታል ገባ። ለብት እንኳን ተተኩሰበት ለምን ግንባሩን ብለው በትነው ወዲያው ተገደሉት። ጾታው ይሁን ተብሎ ጾታው ቀይሩታል። ስገን ምንድነው እንስሳ ሆና ይላል አናቱን ብለው ወተኑልኝ። ወራዳ ብቻ ያዳነበት ይሄድነበት ያለው ሁኔታ ወጣ። ዘበኛ ከወንድ ወደ ሴት ወደ ወንድ ታሰባችሁታል። ሲዘጋ እኔ በጣም ነው የሚያስጠላኝ። እግዚአብሔር ይገኝ ፈጣሪ አለ ወይም ሰው ነው ፈጣሪ እንዲልቀኝ እንዲል አድርገው ይባላል። ኧረ አይባል። ይሄ ዝቅጣት ሰው ልጅ እየደረሰ ያለበት ሁኔታ አየ ነው ያስተዋል። የሚዳቆ አዳሚዎች ግን ባሁን ብሎ በበደሉልኝ ደስ ይለኝ ነበር። ወደ 6ኛ ፎቶ እንግዲህ የሰውዬ ብዙም ባወራ ባሳለፍነው ሳምንት መጨረሻ ከ100,000 የሚበልጡ ሴቶች ለጾታዊ እኩልነት በአይስላንድ ሰልፍ የወጡ ሲሆን የአይስላንድ ጠቅላላ የህዝብ ቁጥር ከ370,000 ያንሳል። ይህም ማለት የአገሪቷ 25% ህዝቦች ናቸው ሰልፍ የወጡት። የሚገርመው ይህ ሁሉ ሴት ከስራ አድማ አድርገው ሲቀሩ የሚገርም መልኩ የአገሪቷ ኢኮኖሚ አድጓል። ምድረ ወረኛ ሁላ ሴቶችዬ ቀራችሁም ካልቀራችሁ አገሪቷ ግን ባደገው አልቀረም። ይህም ያሳየን ማለት ነው። ይህም የሚያሳየው ሴቶቻችን ታየ ወሬ ብለው እንደሚያወሩ ነው። አስባችሁታል? 25% የሚሄደው ህዝብ እኮ አልሰራም ብሎ ወጥቷል። ያው ይህን ብራኬት ሴቶች መሆኑን እንዳዘነጉልን አስወጥቷል። ሴቶች ስራ አንሰራም ብሎ አደባባይ ወጥተው አጀሽ ገዳሜ እያሉ ባሉበት ሁኔታ አገሪቷ እድገት ግን አላቆመም። እንግዲህ አስባችሁታል? 100,000 ህዝብ ከ370,000 100,000 የሚሆነው ህዝብ ወጥቷል እየሰራ ያለው። እሺ ከ270,000 እየሰራ ነው ብለን እናስብ። ሁሉም ሰም እየሰራ ባይሆንም ብቻ እየሰራ ነው ብለን እናስብ። ግን እነዛ ሁሉ ሰሩ አልሰሩ ምንም አገሪቷ ላይ ጥቅም አያመጡም ብለን እናስብ። ቢሰሩ ጥቅም አለው፣ ግን መውጣታቸው ምንም አልጎዳም። እና ሴቶች ወረኛ ናችሁ የሚለው ነገር አይስላንዶች ይስማሙበታል። ዋየ አይስላንድ
ለ15 ዓመታት በህመም ምክንያት እረፍት ላይ የነበረው እድለኛው የአይቢኤም ሰራተኛ ያለማቋረጥ በየአመቱ 54028 ፓውንድ ደሞዝ ያገኝ ነበር። ታዲያ በዚህ ዓመታት ደሞዜ አላደገም በሚል ድርጅቱን ከሷል። ይሄ ሰውዬ ግን ምን ሊሆን ነው የሚለው? የሰው ልጅ እኮ የሚያደርገው ነገር እኮ ሳትቁታ ለ15 ዓመት ሙሉ 50 ምናምን ሺህ ብር አድርጎ ቤቱ ቁጭ ብሎ ሲበላ ምንም ለዛ ድርጅት ሳያረግ ሲበላ ቆይቶ ከዚህ ሁሉ ዓመታት የሙዚ ጭማሪ ያላል። ጉድ እኮ ነው በእናታችሁ። ያለም ማያሰማን ነገር የለ። ምድዳዊ ነው ሰውዬ። ወይ ምን አርጉ ነው ብላቸው እሺ ሰዎቹ ያለ ምንም ስራ አስባችሁ ዘንድ በአመት 54,000 ዩሮ ነው ጠርቦ እየበላ አረባ አክተው ፈረንጅ እና ከህም በቃ አፈልግም ብለው ቢሆን ምንድነው እንቁላልን ትበላ ነበራ። እና ሰው ልጅ የሚያረገው ነገር አሳጥቶ እራደም እንግዛረዘው ለባካችሁ። አጀብ ነው፣ አጃይብ ነው። ወንዶች የጡት ጫፍ አላቸው። ምክንያቱም የዋይ ክሮሞዞም እስኪጀምር ድረስ ሁሉም ሰው ሴት ስለሆነ ሁላችሁም የሴት ልጅ ሽሎች ነበራችሁ። ይህ ነገር አልገባኝም። ሁለተኛ ክሮሞዞም እስኪጀምር ድረስ ሁሉም ሴት ስለነበረ ማነው ሴት? እኔ ሴት ነበርክ እያልከኝ ነው? ኧረ እባክህ ተው፣ ኧረ ተው። ሴት ከነበርኩ ለምን ቁጭ ብዬ አሸነፍኩ? ጤናተኛ ከሆነ ሳይንስ የሚባል ነገር እኔ አንዳንድ ጊዜ አያስማማኝም። ሴት ነበርክ፣ ሴት ከነበርኩ ለምን ቆሜ ሸናው? ለምን ቁጭ ብዬ አልሸናው? ይላል ይሄ። ጉድ እኮ ነው እባካችሁ። ያስማማችኋል ቤተሰቦች? ምንም አያስማማኝም ይሄ ነገር የለውበትም። ኧረ ወደ ቀጣዩ ፎቶ እንለፍ እናት። ምን አይነት ነገር ነው? ሴት ነኝ ነኝ። ተዋወቁት፣ ሄንሪ ሺፌል ይባላል። ለብዙ ተማሪዎች ራስ ምታት የሆነውን ፈተና የሚባል ነገር የፈጠረው ትውልደ አሜሪካዊ። ራስ ምታት አልከው? ሄንሪ ፊሸር አሜሪካዊው ወንጌ ብስኩት። እኔ ሳስበው ያው ፎሎ ማለት ፈተና መምጣቱ ያወቀውን ነገር አውቀዋል ወይ ምን አይል አውቀዋል የሚለውን ለመለየት ለማወቅ የተማርከው ነገር እውነትም ቁጭ ብሏል ጭንቅላት ውስጥ የሚለውን ለመለየት ለማወቅ ፈተና ያወጣው። ግን ያው ብዙ ጊዜ ሰው ፈተናን እንዲዳገት አድርጎ የሚያይ ሰው አለ፣ ዱብዳ አድርጎ የሚያስብ አለ። ፈተና ዱብዳ አይደለም፣ ያው ማጣሪያ እንደማለት እኮ ነው። ኮንፊት እንደማለት እኮ ነው። ፈተና ማለት ኮንፊት ማለት ነው። እንትኑ ምንድነው? አሁን ምን ይበላችሁ? ገብስ ይሸከሸጋል። እሱ ከተሸከሸገ በኋላ ይጣራል ማለት አሁን ይናፈሳል። ማንፈስ ማለት እኮ ነው። ገለባውን ከገብዱ መለያ እንደማለት እኮ ነው። በቃ ምንም ሌላ አማርኛ የለው እና ፈተና ይናል አጋጫት። ይሄ ሰውዬ ግን ያ ምርጥዬ ነገር ነው። ቆንጆ ብስኩት አጃይብ የሚያስብል ነገር ነው ያመጣልን። አጃይብ ነው እሱ ራሱ። ሄንሪ ብስኩት ለተፈታኞች መልካም እድል ይሁንላችሁ። ማየር ብስኩት ያክስት አጃይብ ነው እንዳትችል። አትገላለጪ፣ ጥሩ ልብስ ልበሺ። አትገላለጪ፣ ጥሩ ልብስ ልበሺ። ሴቶችዬ ብስኩት ዛሬ እንደናል ከኛ አያይዘዋል እንዳትል። ብስኩት ነው መቻች። እውነት ነው፣ እውነታ ነው። እንግዲህ ብዙ ከዚህ ልብስ ራሱ ያነሰና እዚህ አካባቢ ደግሞ እዚህ ደረታቸው ያምና አረበናከል የቱ ምን ያመነና ቁጡ ምን ይሁን? እሺ የሰነጣቂ ለምንድን ነው አሁን ምንድን ነው? ኧረ በስመ አብ በቃ አታሳዩኝ፣ አንፈልግ ሸፍኑት። በቃ ይሁን እንደዚህ በቃ አሁን እኔ ደረቴ ይታዲ ብያውን እንደዚህ አረጋለሁ። በቃ ነው ኖርማል ልብስ መልበስ፣ በቃ ክብ ልብስ መልበስ። ድነን ቢቻላችሁ ከፍታችሁ ምናምን እንዲቶታችሁ ምን እናድርገውኛ? ምን ይሁን? አዋዋ እናታችሁ እግዚአብሔር በጣም ይደፍራል። እዚህ እሺ የሚሆን ብለህ ስንለም ከስር ራባስ እንዴት ነው እያረጋችሁ ያላችሁ ሴቶች? ኧረ ተው በፈጠራችሁ።
እያላችሁ ነው። ግን ያለ መጽሐፍ ቅዱስ የሆነ ልብስ ብትለብሱ እስኪ ይህንን ፎቶ ይብስ ይሁት ጥቅሱ ራሱ ዘዳግም ላይ ገብታችሁ ማንበብ ትችላላችሁ። ጥቅሱ ላይ አለ ገብታችሁ አንብቡ። ስለ አለባበስ ማለት ነው። ኧረ በፈጠራችሁ እንዴ እናንተ ሆንበት። ኧረ ሙድ የለውም የምር ሙድ የለም አይነፋ። እና ውድና የተከበራችሁ ቤተሰቦቼ የዛሬው ቪዲዮአችን ይህንን ይመስል ነበረ። እንደተዝናናችሁ አብራችሁን ፈታ እንዳላችሁ ተስፋ አደርጋለሁ። ባለሙሉ ተስፋ ነኝ። ቻናሌን ደግሞ ያው ሰብስክራይብ አድርጉ። ቪዲዮ አላስገድዳችሁ ብስኩቶች ላይክ ብቻ አድርጉት። ላይክ አድርጉት። ያላችሁን ሀሳብ አስተያየት ኮሜንት ላይ አስቀምጡልኝ፣ ደስ ይለኛል። ቀጣይ ደግሞ አዝናኝ የሆኑ የቲክቶክ ቪዲዮዎችን ደግሞ ተብሰብ አድርጌ ይዤላችሁ እመጣለሁ። የሚያዝናኑ ቪዲዮዎችን ይዤላችሁ እመጣለሁ። የሚያስተምሩ ቪዲዮዎችን ይዤላችሁ እመጣለሁ። አብራችሁን ዘና ፈታ ወዝወዝ እንላለን። እስከዛ ድረስ ቻናሌን ሰብስክራይብ በማድረግ ቤተሰቡን ሰላማችሁ ብስጭ በላይ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ልጅ አባት ልጅ ይላችኋል። ፒስ አውት